ሰላም እንደምን አላችሁ ውድ የጥለት አካዳሚ ቤተሰቦች ዛሬ በተለይ የርዕስ ተመልሰናል ዛሬ ደግሞ ለየት የሚያደርገው ምንድነው በኢንስትሩመንታል አናላይሲስ ጊዜ ኢንስትሩሜንቴሽኖች ላይ ነው ዛሬ የምንሰራው ICP-OES concepts and technique and principle በሚል ርዕስ ነው የተመለስነው አብራችሁን ቆዩ ላይክ ሰብስክራይብ and ሼር አድርጉ ጓደኞቻችሁ እንደሚደርሳችሁ ስለዚህ ምርጥ ኬሚስትሪ ቱቶሪያል እንደደርሳችሁ ኖቲፊኬሽን አብሩ መልካም ቆይታ ወደርሳችን እንቀጥላለን So today we have seen the ICP-OES concepts and techniques and principles So what's in this course ምንድነው ልናያቸው የምንችሉ ነገሮች አንደኛው introduction to atomic emission spectroscopy principle and technology ሁለተኛው working principle of ICP-OES system and instrumentation of components እነዚህን እናያለን ሶስተኛው ደግሞ overview ምን ይመስላል ፐርፎርማንሱ የICP ፐርፎርማንስ ምን ይመስላል and applications ምን ይመስላል የሚለውንም አብረን የምናይ ይሆናል ማለት ነው ሶ በዚህ ቱቶሪያል ትልቁ ኦብጀክቲቫችን አንደኛው ቤዚክ ኮንሰፕትስ ኤንድ ቴክኒክስ ኦፍ ICP ዲስክራይብ መግለጽ ነው ዲስክራይብ እናደርጋለን ሌላው to manipulate and minimize systematic errors of ICP-OES and instrument ምንድነው ሰተቶች ካሉ አንዳንድ ሁነቶች ካሉ እነሱ ላይ ርማት ለመስጠት እንዲመቸን እዚህ ላይ ትልቅ አስተዋጽኦ እናበረክታለን ማለት ነው So what is spectroscopy ምንድነው spectroscopy ስንል ብዙ ጊዜ እንሰማለን spectroscopy ምንድነው So spectroscopy was originally the study of the interaction between electromagnetic radiation and matter as a function of wavelengths So spectroscopy በአጠቃላይ is a technique which studies about the interaction between matter and electromagnetic radiation at a function of wavelengths ነው electromagnetic radiation ከማተር እንላቸው whether molecule or atom ሊሆኑ ይችላሉ አተሞች ወይ ሞለኪውሎች ከኤሌክትሮማግኔቲክ ሬዲዬሽን ጋር ያላቸው ዝምድና በዌቭሌንግዝ ሲገለጽ ምን ይመስላል የሚለውን የምናጠናበት ቴክኒክ ነው ማለት ነው ስፔክትሮስኮፒ እንጂ ባይ ኢትሰልፍ ማሽን አይደለም ስፔክትሮስኮፒ ባይ ኢትሰልፍ ማሽን አይደለም ብዙ ሰዎች ስፔክትሮስኮፒ ሲባል ማሽን ይመስላቸዋል ግን አይደለም ቴክኒክ ነው that's the technique which studies about the interaction between matter and electromagnetic radiation so in fact historically spectroscopy referred to the use of visible light dispersed according to its wavelengths ነው አሁን visible light በፕሪዝምን ተጠቅመን ፕሪዝም ስንጠቀም የላይት ሶርሱ ከዚህ ይመጣል ዜን ፕሪዝም ላይ ሲያርፍ ወደ 7 ይበትነዋል ወደ 7 colors ይበትነዋል የሚል ብዙ ጊዜ እንማራለን ማለት ነው ስለዚህ concepts was expanded greatly to compromise any measurement of quantity as a function of either wavelengths or frequency so spectroscopy technique measurement የምንወስደው በwavelengths እና በfrequency ነው ማለት ነው thus it also can refer to respond to alternating field and varying frequency field frequency vary ሊያደርግ ይችላል ማለት ነው further extension of the scope of the definition added to energy as a variable one's very close relationship is energy equal ነው hv h ምንድነው Planck's constant ነው v is frequency ማለት ነው ይሄ ብዙ ጊዜ ፎቶን ኢነርጂ በመባል ይታወቃል ማለት ነው h is Planck's constant so a plot of the response as a function of wavelengths or more commonly frequency is related to spectrum plot ስናደርግ ሪስፖንሱን ፕሎት ስናደርገው as a function of wavelengths plot ማለት እንደዚህ ነው እዚህ ጋር wavelengths ወይም ላምዳ እዚህ ጋር ወይ አብዞርባንስ ሊሆን ይችላል ትራንስሚታንስ ሊሆን ይችላል ብዙ ጊዜ በዚህ መንገድ ነው ፕሎት ልናደርገው እንችላለን ምን ስፔክትራ ወይም ፎቶን ኢነርጂውን የምናሰላው ማለት ነው So theoretical concepts and definitions of spectroscopy ምን ይመስላል Spectroscopy is a broad field with many disciplines which can classified by the material being analyzed and interaction ማቴሪያሉ አናላይዝ የሚደረገው ማቴሪያል እና ኢንተራክት የሚያደርግበት
መንገድ የመረጥነው ማቴሪያል ምን ኢንተራክሽን እንዲፈጥር ፈልገን ነው የመረጥነው የሚለው ነው ማለት ነው። ስለዚህ በብዙ ዲሲፕሊን ላይ የሚሰራ ቴክኒክ ነው ማለት ነው። so there are 4 levels by which substance can interact with light ከላይት ጋር ኢንተራክት የሚያደርጉ ሰብስታንሶች በአራት ሌቭሎች ነው። አንደኛው በአቶሚክ ሌቭል ነው፣ ሁለተኛው በሞለኪውላር ሌቭል ነው፣ ሶስተኛው በክሪስታል ሌቭል ነው፣ አራተኛው በኒውክሊ ሌቭል ነው። ሶ እነዚህ ኮረስፖንዶች ደግሞ አንድ መሳሪያ ላይ ሊሰሩ አይችሉም። ስለዚህ እያንዳንዱን በትነን ስናያቸው አቶሚክ ሌቭል ላይ ከላይት ጋር ሰብስታንስ ኢንተራክት ማድረግ የምንችለው እና ኢንተንሲቲያቸውን የላይት ኢንተንሲቲውን ማንበብ የምንችል በምንድን ነው? በኤኤስ አቶሚክ አብዞርፕሽን ስፔክትሮስኮፒ፣ ኤምፒኤኤስ፣ ICP-OES፣ ICP-MS አለ። በሞለኪውላር ሌቭል ደግሞ ኢንተራክሽን በዩቪ ቪዚብል ስፔክትሮስኮፒ፣ FTIR፣ ፍሎረሰንስ እነዚህ ሞለኪውላር ሌቭል የሚያነቡልን ናቸው ማለት ነው። በክሪስታል ሌቭል ደግሞ የሚያነብልን ኤክስሬይ ክሪስታሎግራፊ ይባላል። በኒውክሊ ሌቭል ያው NMR ወይም ኒውክሊየር ማግኔቲክ ሬዞናንስ ብለን ብዙ ጊዜ NMR እያልን ነው የምንጠራቸው ማለት ነው። ሶ ፋይናሊ ስፔክትሮስኮፒ ቴክኒኩ በአራት ሌቭሎች ነው የምንሰራው ማለት ነው። አንድ እዚህ ጋር ማየት ያለባችሁ ምን ያህል ሳይንሱ እንዳረቀቀ ነው። አሁን በክሪስታል ጊዜ እንሰራ ነበር፣ በኤክስሬይ እናያለን፣ ከዛ ወደ ሞለኪውል መጣን። ስለዚህ ለምን ወደ አተም አንሄድም ተብሎ ወደ አተም ሌቭል ተደረሰ ማለት ነው። ከአተም ደግሞ አሁን ደግሞ ከፍ እያለ እየመጣ ነው። ስለዚህ በአዮን ሌቭል እየታየ ነው ማለት ነው። ሶ ስፔክትሮስኮፒ ኤንድ ስፔክትሮሜትሪ ምንድነው ልዩነታቸው? ስፔክትሮስኮፒ ኤንድ ስፔክትሮሜትሪ Spectrometry is the spectroscopic technique used to assess the concentration or amount of a given species ነው። አሁን ስፔክትሮሜትሪ የሚለው ሊያነብልን የሚችል ኮንሰንትሬሽን ወይ አማውንት ኦፍ ኤ ጊቨን ስፒሺስን በስፔክትሮስኮፒክ ቴክኒክ አማካኝነት የምናነብበት ሂደት ስፔክትሮሜትር ይባላል። ስፔክትሮስኮፒ ግን ቴክኒክ ነው which studies science which studies about the interaction between matter and ኤሌክትሮማግኔቲክ ራዲዬሽን ብለናል ቅድም ማለት ነው። ስለዚህ ስፔክትሮሜትሪ ከተባለ ደግሞ ያንን ቴክኒክ ተጠቅመን የፎቶን ኢነርጂን ወይም አብዞርብድ ወይም ኢሚትድ የሆነውን የምናነብበት ሂደት ስፔክትሮሜትሪ ይባላል ማለት ነው። in this case instruments that perform much measurements is spectrometer ፐርፎርም ሜዠርመንትን ፐርፎርም የሚያደርግ ስፔክትሮሜትር ወይም ስፔክትሮግራፍ ይባላል ነው። ሶ ስፔክትሮሜትሪ ኦር ስፔክትሮስኮፒ is often used in physical and analytical chemistry for the identification of substance through the spectrum emitted or absorbed ነው። ስፔክትረም ኢሚትድ ያደረገውን ወይም ደግሞ አብዞርብ ያደረገውን አይደንቲፋይ ኳንቲፋይ በማድረግ በስፔክትሮሜትሪ አማካኝነት የሳብስታንሱን ማንነት መለየት የሚያስችል ሂደት ነው ማለት ነው። So in spectroscopic the emitted or absorbed radiation is usually analyzed የሚደረገው ምንድነው? ወይ emitted ወይም absorbed የተደረገው ነው። That means the separated into the various frequency components and the intensity is measured. ኢንተንሲቲው ነው ሜዠርድ የሚደረገው። ሶ ባይ ሚንስ ኦፍ አን ኢንስትሩመንት ኮልድ ስፔክትሮሜትር በተባለ ኢንስትሩመንት የፍሪኩዌንሲ ኢንተንሲቲ ወይም የዌቭሌንግዝ ኢንተንሲቲው ሜዠርድ ይደረጋል ማለት ነው። ዘ ሪዛልታንት ስፔክትረም ኢዝ a graph of intensity or emitted absorbed radiation. So the resultant spectrum is mainly a graph of intensity of emitted or absorbed radiation versus wavelengths or frequency. So absorb ወይም emit ባደረገው የራዲዬሽን መጠን እና በዌቭሌንግዝ ነው ስፔክትራው መጠኑ የሚገለጸው ማለት ነው። There are in general three types of spectra. ኮንቲኒስ ስፔክትራ አለ፣ ላይን ስፔክትራ አለ፣ ባንድ ስፔክትራ። የስፔክትራ አይነቶችን ብዙ ጊዜ በሌላ ቪዲዮ የምንመለስባቸው ይሆናል ማለት ነው። So spectroscopic is also heavily used በአስትሮኖሚ or remote sensing
ይጠቀማቸዋል ለአስትሮኖሚ ጥናትና የሪሞት ሴንሲንግ ጥናቶች ላይ ስፔክትሮስኮፒ ይጠቀማሉ ማለት ነው። ብዙ ጊዜ ፀሐይ ግርዶሽ የጨረቃ ግርዶሽ ምናምን ሲባሉ በዚህ ቴክኒክ ነው የሚያይ ማለት ነው። ሞስት ላርጅ ቴሌስኮፕስ አንድ ቴሌስኮፖች አንድ የስፔክትሮሜትር ቴክኒኮች ናቸው ማለት ነው። which are used either in measure the chemical composition and physical property of astronomical objects or the measure their velocities from the dropper shift or their spectral line. So most telescopes have spectrometers which are used either in measure the chemical composition and physical properties of astronomical objects or to measure the velocity from the Doppler shift or their spectral lines. So theoretical concept of atom ምንድነው? የአተም ኮንሰፕት theoretical concept of atoms ምን ይመስላል? Atoms is made up of nucleus surrounded by electrons. So atoms ብዙ ጊዜ የዳልተን አቶሚክ ቲዮሪ አንድ ሊሚቴሽን ኦፍ ዳልተን አቶሚክ ቲዮሪ ጻፉ ተናገሩ ምናምን ይባላል። atoms are indivisible ብሎ ነበር አንዴ የመጀመሪያ መነሻው። ግን በኋላ ላይ ይሄንን atoms are divisible ብለው አረጋገጡ። ወዴት ዲቪዚብል ናቸው? አተሞች በኤሌክትሮን ፕሮቶን እና ኒውትሮን የሚባል ዲቪዥን አላቸው። ስለዚህ atoms are divisible ብለው የዳልተን አቶሚክ ቲዮሪ አንደኛው ሊሚቴሽን የሚባለው ይሄ ነው። so atoms are made up of nucleus surrounded by electrons በኤሌክትሮን የተሸፈነ ኒውክለስ አለው ነው። every element has specific number of electrons which are associated with the atomic nucleus in an orbital structure which is unique to each element. አሁን እያንዳንዱ ኤሌመንት የራሱ የሆነ ኤሌክትሮን ኮንፊገሬሽን አለው፣ ስፔሲፊክ ነምበር ኦፍ ኤሌክትሮንም አለው ማለት ነው። the electrons occupy orbital position in an orderly and predictable way. እያንዳንዱ የራሱ ኦርቢታል እና ፕሪዲክት ሊደረግ ሊገመት የሚችል ወይ አለው ማለት ነው። so structure of the atom at ground state ይህን ይመስላል። ብዙ ጊዜ እንደዚህ እየተሽከረከሩ ኦርቢታሎች የምታያቸው ናቸው። በዚህ በሰማያዊ መንገድ የተጻፉት ፕሮቶኖች፣ ኒውትሮኖች እና ኤሌክትሮኖች ኒውክለሱን ከበው ነው የሚቀመጡ። ኤሌክትሮኖች ከላይ ደግሞ በኦርቢታሎች ይዞራሉ ማለት ነው። ኦርቢትስ ፕሮቶንና ኒውትሮን ሁሉ ጊዜ ኒውክለስ ላይ ይቀመጣሉ ማለት ነው። so structure of the atom Bohr model of atom Bohr model of atom nucleus are the central core system ነው የሚላቸው። protons are positively charged and neutrons are neutral charged ናቸው። precisely define the energy orbital around the nucleus ሊዞሩ የሚችሉት ኔጋቲቭ ቻርጅድ ያላቸው ኤሌክትሮኖች ናቸው ማለት ነው። so all neutral atoms have the same number of proton and electron እያንዳንዱ ኒውትራል አተም የራሱ የሆነ ፕሮቶን እና ኤሌክትሮን አለው ማለት ነው። so ቦር ሞዴል ኦፍ አቶም ሶዲየም አተም ስናይ ምን ይመስላል የሚለውን እስኪ እንይ። so የሶዲየም አተም እዚህ ጋር እንደምታዩት ኒውክለሱ እዚህ ጋር አለ፣ ኒውክለሱ እዚህ አለ። ዜን በኒውክለስ ዙሪያ የመጀመሪያው ሰብሸል ሁለት ይይዛል። የሚቀጥለው ሰብሸል ደግሞ 8 ይይዛል። 2 እዚህ ጋር አለ፣ 4 እዚህ ጋር 6 እዚህ ጋር 8 ዜን 2 እና 8 10 11 ስለሆነ የመጨረሻው አንዷ እዚህ ጋር አለች ማለት ነው። ስለዚህ ቦር ሞዴል ይህንን አቶሚክ ኦርቢታልን በደንብ በሸል ኮንሲስት ኦፍ ሰብሸል ብሎ የጠቀሰበት መንገድ በጣም ድንቅ ነው ማለት ነው። so exciting of atoms አተም እንዴት ነው ኤግዛይት የሚያደርገው? አሁን ቀደም የሶዲየም አንዷን የመጨረሻዋን ኤሌክትሮን አይተናታል። so እንዴት ነው ኤግዛይት የሚያደርገው? ground state ምንድነው? ground state is the status where the atoms electrons are in their lowest energy level ነው ማለት ነው። so excited state ደግሞ another status where the atoms electrons absorb enough energy to be promoted to higher level, therefore they are not in their lowest energy. excited state ምንድነው? ወደ higher energy level ፕሮሞት የሚደረግበትና የሚንሳሰፍበት ነው። አሁን እዚህ ጋር እናያለን የሶዲየም አተም እናያታለን። ሶዲየም አተም ነው ይሄ። እንዴት ኤግዛይት እንደሚሆን እዩት እስኪ።
atoms are in their ground state, but when an atom receive enough input of energy, ground state of an atom ይህን ይመስላል። ከዛ ኤግዛይትድ ስቴቱ ደግሞ እዚህ ጋር እንደምታዩት እዚህ ጋር ነበረች የሶዲየም አተም፣ ከዛ ኤግዛይት ሆነች። ኤግዛይት ስትሆን ይህን ይመስላል ማለት ነው። ኤግዛይት ስቴቱ ሶዲየም አተም ይህን ይመስላል። Atom's excited state is very stable. It rapidly jumps back down. Rapidly jump የሚያደርጉት ምክንያቱም ፎቶን ኢነርጂ ካገኙ በኋላ በደንብ ቶሎ ብለው ነው እንትን የሚፋተው። The lowest energy most stable electronic most stable የተረጋጋ configuration of an atom known as ground state. Ground state ማለት the lowest energy level lowest ነው, most stable ነው, normal orbital configuration ላይ ነው ያለው ማለት ያ ማን ይባላል? ground state ይባላል። So if the energy of right magnitude is applied to an atom, አንድ አተም ላይ energy apply ብናደርግበት the energy will be absorbed by the atom, በአተሙ ይመጠጣል ወይም ይሳባል ማለት ነው። and another outer electron will be promoted to less stable. አሁን የመጨረሻዋ ኤሌክትሮን የመጨረሻ ሰብሸል ላይ ያለችዋ ፕሮሞት የምትደረገው ምንድነው? ስቴብል አትሆንም፣ ትንቀጠቀጣለች። ሙቀት ሲያገኘታው ለምሳሌ በጠዋት ቀዝቃዛ የነበረ ከባቢ አየር ወደ 4 ሰዓት እየሞቀ ሲሄድ ኤክስፓንድ የሆነ አየሩ ኤክስፓንድ እየተለጠጠ ይሆናል፣ ኤክስፓንድ ያደርጋል። ያ ማለት ኤግዛይትድ ስቴት ማለት ይንቀጠቀጣለች ማለት ነው። so as this state is unstable, the atom will be immediately or spontaneously return to its ground state configuration. አሁን አብዞርብ ካደረገ በኋላ ፎቶን ኢነርጂ ዜን immediately ወይም ስፖንታኒየስ ቀስ ብሎ ወይ ወዲያውኑ ወደ ግራውንድ ስቴት ደግሞ ይመለሳል። ይሄን እንዴት ላስረዳችሁ? ውሃ በፀሐይ ብርሃን የሞቀ ይሄድና ወደ ላይ በሚችለው አቅም ሁሉ ወደ ላይ ይወጣና ደመና ሆኖ ተመልሶ ይዘንባል። ለምን? ሙቀቱን ያንን የያዘውን ያፈነውን ሙቀት አሁን ሉዝ አድርጎታል ማለት ነው። ኢሚት አደረገው፣ አብዞርብ አድርጎ ወደ ላይ ተንሳፈፈ። መጨረሻ ላይ ግን ኢሚት ያደርገዋል። ለምን? የፎቶን ኢነርጂ አቅሙ እያነሰ ስለሚመጣ ማለት ነው። the electron will return to its initial stable orbital position and radiant energy equivalent to the amount of energy initially absorbed in the excitation process will be emitted. ስለዚህ ኢነርጂው absorbed energy which is equal to emit excitation በኤክሳይቴሽን ላይ ደግሞ ኢሚት ያደረገው ኢነርጂ እኩል ነው እያለ ነው። እዚህ ዲያግራሙ ላይ እንደምታዩት አሁን ኢነርጂ አለ በግራውንድ ስቴት ላይ ባለ አተም ላይ ስንለቀው ይቺ አንድ ኤሌክትሮን ዘላ ከየት መጣች? ወደዚህ ልክ ውሃ እንደሚፈለው ኤክስፓንድ እንደሚያደርግ ዋተር ሞለኪውሎች ወደ ላይ ትነት እንደሚፈጥሩ ቫፐር ያደርጋሉ ማለት ነው። ስለዚህ እቺ ኤሌክትሮን ቫፐር አድርጋ እዚህ ላኛው ኤክሳይትድ ስቴት ላይ ኦፍ አተም መጣች። ዜን አሁንም ባለ አቅሙ እየገፋ ወደ ሁለተኛ ኤክሳይትድ አተም የነበረው ወደ አዮን ኤክሳይቴሽን ይመጣል። አዮን ይሁንና አዮኑ ደግሞ አሁንም ኤክሳይት ያደርጋል። ተመልሶ ግን ያንን ኢነርጂ ከአቅሙ በላይ ይሄድና ለምሳሌ ኳስን በምንችለው አቅም ሁሉ ወደ ሰማይ ስንመታት ኳሷ የኛ የግፊት ኢነርጂ ያረፈባትን ያክል ወደ ላይ ትሄድና ተመልሳ ወደ ግራውንድ ትመጣለች ማለት ነው። ዜን ከዚህ ተመልሳ ግራውንድ ላይ መጣች ይቺ ኤሌክትሮን። አሁን ግራውንድ ስቴት ኦፍ አተም ስትመጣ ግን ምን ሉዝ አደረገች? የተመታችበትን ኢነርጂ ፎቶን ኢነርጂ ወይም ላይት ኢነርጂ ኤችቪን ሉዝ አደረገች ማለት ነው። ይቺ ምን ትባላለች? ፎቶን ኢነርጂ ማለት ነው። ስለዚህ ኢሚት ሆነች። መጀመሪያ እዚህ ጋር አብዞርብ አደረገ፣ እዚህ ጋር ኢሚት አደረገ ወይም ተፋው እንደማለት ነው። ሶ ቦር ሞዴል ኦፍ አተም እንግዲህ ኤክሳይቴሽን አለ። እዚህ ጋር እንደምታዩት ኤሌክትሮኗ ከውጭ አውተር ሼል ላይ ያለች፣ ሌላ ሰብ ሼል ከውጭ አለ። ኢነርጂ ሲጨመርበት ይቺ ኤሌክትሮን ዘላ ወደ ሰብ ሼሉ መጣች። ዜን መጨረሻ ላይ ዲኬ ሲያደርግ ተመልሶ ወደ እንትንና ፎቶ ኢነርጂን ኢሚት ያደርጋል። the energy is absorbed by the atom and an electron jumps to an orbital with a higher energy level. jump አደረገ then the atom may decay ይመለሳል to lower energy state by emitting photons. photon energy emit በማድረግ ይመለሳል እንደማለት ነው። energy level diagram and energy transition
እዚህ ዲያግራም ላይ እንደምታዩት እንግዲህ the energy transition where A and B ይሄ ማለት ነው A and B represents excitation represent ያደርጋል። አሁን እዚህ ጋር የምታዩት excited state ላይ ነው ሙቀት እያገኘ ሲሄድ ፎቶ ኤነርጂ ሲያገኝ ወደ ላይ ኤክስፓንድ አደረገ ኤክሳይት አደረገ። አሁን ሙቀት እየጨመርክበት ምንም እንትን ሳይል ሲናዲ ላይ ይደርሳል። ሲናዲ ላይ አዮን ኤክሳይቴሽን ላይ ይደርሳል። አተም የነበረው ወደ አዮን ይቀየርና አዮኖች ኤክሳይት ያደርጋሉ እስካለ መጠናቸው ድረስ። መጨረሻ ላይ የኢነርጂ መጠኑ ማክሲመም ፖይንት ሲደርስ ተመልሶ ኢሚት ያደርጋል ማለት ኢሚት ያደርጋል። አዮኑ ኢሚት ያደርግና አዮን የነበሩት ተሰባስበው ወደ አተም ይገለጹና አተሞች ደግሞ ተመልሰው ወደ ግራውንድ ስቴታቸው ይመለሳሉ ማለት ነው። በዚህ ጊዜ የአዮን ኢሚሽን ላምዳ 4 አለ፣ ላምዳ 3 አለ። ሌሎች ደግሞ የአተም ኢሚሽን ላምዳ 2 እና ላምዳ 1 ካልኩሌት ይደረጋሉ ማለት ነው። አቶሚክ አብዞርፕሽን ብዙ ጊዜ አሁን ቅድም አተም ላይ ነው፣ አሁን ሞለኪውል ላይ ክሪስታል ላይ አተም ላይ ነው። ስለዚህ አተም ላይ ነው አተኩረን ያወራን ያለ ነው። አቶሚክ አብዞርፕሽን ነው አተም አብዞርብ አደረገ። the light coming in must exactly the same energy as the energy difference between two electronic level ነው። the same energy አሁን ግራውንድ ስቴት አለ ኤክሳይት አደረገ በአቶሚክ ሌቭል ነው። ላይት አብዞርብ ያደረገው እስከዚህ ነው። ዜን ከዚህ ወደ ላይ ደግሞ አዮን አብዞርብ ሲያደርግ አዮኒክ ሲሆን ላይቱ ይመለስና ወደ አዮኒክ ነው ማለት ነው። Introduction to electronic configuration electromagnetic radiation. Introduction to electromagnetic radiation. So electromagnetic radiation ምንድነው? What's electromagnetic radiation? So electromagnetic radiation is self-propagating wave. So wave ማዕበል እንደማለት in a space with electric and magnetic components. አሁን ኤሌክትሪክ ፊልድ እና ማግኔቲክ ፊልድን በመጠቀም በራሱ ጊዜ የሚስፋፋ ዌቭ የሚፈጠር ነው። The components are oscillate ይዞራል the right angles to each other and to the direction of propagation and are in phase with each other. በራሳቸው ጊዜ ኦስሌት ያደርጋሉ ማለት ነው። ስለዚህ እንደምታዩት ፕሮፓጌሽን ዳይሬክሽኑ ከዚህ ወደዚህ ያለ ከዚህ ወደዚህ ያለ ተመልሶ ደግሞ አሁን ወደ መጣበትም ዌቭ ይፈጥርና እዚህ ጋር እንደምታዩት እንደዚህ አይነት ቅርጽ ይሰራል ማለት ነው። እንደዚህ አይነት ስለዚህ ኤሌክትሮማግኔቲክ ራዲዬሽን ብዙ ጊዜ ቫይብሬሽን እያደረገ የሚፈጥርበት እቺ መሃል ፖይንቷ ነች ማለት ነው። So electromagnetic radiation is classified into types according to frequency of wave wave frequency at a time ምን ያህል ፍሪኩዌንት ያደርጋል የሚለውን በዛ ምክንያት ነው ሊከፋፈሉ የሚችል። ለምሳሌ ያለ ኤግዛምፕል in order of increasing frequency radio wave microwave terrestrial radiation infrared radiation ቪዚብል ላይት አልትራቫዮሌት ራዲዬሽን ኤክስሬ ጋማ ሬ ባሉት በዌቭ በፍሪኩዌንሲ ዌቫቸው በእነዚህ ይከፋፈላል። ሶ ኤሌክትሮማግኔቲክ ራዲዬሽን carries energy and momentum which may be interrupted when it interacts with matter ከማተር ጋር ኢንተራክት ሲያደርጉ ልዩነት የሚፈጥሩ ኤነርጂ እና ሞመንተምን ተሸክመዋል ነው የሚለው። ስለዚህ ምንድነው ራዲዮ ዌቭ እዚህ ጋር አለ፣ ራዲዮ ዌቭ እዚህ ጋር አለ፣ ማይክሮዌቭ እዚህ ጋር አለ፣ ኢንፍራሬድ እዚህ ጋር አለ። እዚህ ጋር እቺ ቪዚብል ነች። ቪዚብል ላይቷ ወደ ላይ ፕሪዝማን አውጥቶ ያው ቪዚብል ስፔክትረም ዌቭ ሌንግዝ ነው። ከዛ አልትራቫዮሌት አለ፣ እዚህ ኤክስሬ አለ፣ እንድ ጋማ ሬ አለ ማለት ነው። ስለዚህ ኢነርጂ ከዚህ ወደዚህ ስንሄድ ኢነርጂ ይጨምራል። ኢነርጂ ኦፍ ፎቶን ይጨምራል። ዌቭ ሌንግዝ ደግሞ ከዚህ ወደዚህ ስንሄድ ዌቭ ሌንግዝ ላምዳ ይጨምራል ማለት ነው። ስለዚህ ኢነርጂ ኢዝ ኢንቨርስሊ ፕሮፖርሽናል ዊዝ ዌቭ ሌንግዝ የሚለውን ነው። ሶ ዘ ኢንታየር ኤሌክትሮማግኔቲክ ስፔክትረም ዩዝድ ባይ ኬሚስቶች የምንጠቀመው ብዙ ጊዜ ዌቭ ሌንግዝ ዳይሬክሽኑ እዚህ ጋር ማየት ነው። ራዲዮ ዌቭ፣ ማይክሮዌቭ አሁን በራዲዮ ዌቭ ጊዜ ኒውክሊየር ማግኔቲክ ሬዞናንስ ኤንኤምአር ቅድም በኒውክሊ ደረጃ የምንሰራቸው ምንድናቸው?
NMR አንደኛ ሬዲዮ ይሄ ነው ፍሪኩዌንሲ። ማይክሮዌቭ ደግሞ ሞለኪላር ሮቴሽን ነው። ሞለኪውሎች ሮቴት የሚያደርጉበትን ስፒድ ነው በማይክሮዌቭ የምንለው ዲቴክት የምናደርገው። ኢንፍራሬድ ላይ IR ላይ ሞለኪላር ቫይብሬሽን ቫይብሬት የሚያደርግበትን ስፒድ ነው እዛ የሚንቀጠቀጥበትን መንገድ ነው ዲቴክት የምናደርገው። UV ላይ ደግሞ ያው ኤሌክትሮኒክ ኤግዛይቴሽን ሆኖ ሞለኪላር ሌቭሉ ኤግዛይት የሚያደርግበትን የቪዚብል ላይት ዌቭሌንግዝ ነው የምንለው። ኤክስሬይ ኮር ኤሌክትሮኒክ ኤግዛይቴሽን በኤክስሬይ እናያለን። ኒውክሊየር ኤግዛይቴሽንም በጋማ ሬይ የምናይ ይሆናል ማለት ነው። ሶ ኢነርጂ ሌቭል አክሮስ ወደዚህ እየቀነሰ ይመጣል። እንደምታዩት እዚህ ጋር 10 to the power of -4 10 to the power of -6 ነው እየቀነሰ ይመጣል። ዌቭሌንግዝ ግን እየጨመረ ነው የሚመጣ። the same thing frequency ወደዚህ እየቀነሰ ነው የሚመጣ ማለት ነው። ምክንያቱም 10 to the power of 10 የነበረው 10 to the power of 5 ነው። ስለዚህ frequency V directly proportional to energy ነው። ላምዳ ግን not directly proportional አይደለም ከኤነርጂ ጋር ማለት ነው። So electromagnetic radiation consists of discrete packets of energy which have called photon የሚባል የኤነርጂ መጠን የተሸከመ ነው። So photons consists of oscillating electric field components E and an oscillating magnetic field components M. magnetic field እና electric field የያዘ እና ኦስሌት የሚያደርግ የሚሽከረከር ነገር ፎቶን ይባላል። The electric and magnetic field of photon flip direction as the photon travel. ሁለቱ ባንድ ላይ ሆነው ወደ አንድ ዳይሬክሽን የሚሄዱበት ምን ይባላል? ፎቶን ትራቨል የፎቶን እንቅስቃሴ ብለን እናየዋለን ማለት ነው። So we call the number of flips or oscillations that occur in 1 second frequency. በአንድ ሰከንድ ውስጥ ፍሊፕ የሚያደርግበት የሚርገበገብበትን እና ኦስሌት የሚያደርግበትን መንገድ ምን ብለን እንጠራዋለን? ፍሪኩዌንሲ ብለን እንጠራዋለን። ለምን እንዲህ ያለን የሚል አሁን በአንድ ሰከንድ ውስጥ ምን ያህል ዝግዛግ መታ ነው? ፐር ሰከንድ ምን ያህል ዝግዛግ መታ? ይቺ ፍሪኩዌንሲ ወይም ቪ ትባላለች ማለት ነው። the frequency has the unit of oscillation per second. unit of oscillation per second ያው per second this unit is given as names hertz ተብሎ ይጠራል ነው ማለት ነው። all photons in a given non-absorbing medium travel at the same velocity. አብዞርብ ያልተደረጉ ፎቶኖች በተመሳሳይ ቬሎሲቲ ፍጥነት ነው የሚሄዱ ማለት ነው። the physical distance in the direction of propagation over which the electric and magnetic field of photon make one complete oscillation is called the wavelength. አሁን እንዲህ ሄድና እንዲህ ብሎ እንዲህ ሲሆን ከዚህ ተነስቶ እዚህ አንድ ኮምፕሌት ኦሲሌሽን ሰራ ማለት ነው። ይህ ምን ይባላል? ዌቭሌንግስ ትባላለች ነው። ከፒክ እስከ ፒክ እንዲህ ብሎ ይቺ ሙሉ ኦሲሌሽን የሰራባት እቺ ከፒክ እስከ ፒክ ዌቭሌንግስ ተብላ ትጠራለች ነው የሚለን ማለት ነው። በዲያግራም ይሄንን ይመስላል። ከዚህ ፒክ እስከዚህ ፒክ ድረስ ያለውን አንድ ሙሉ ኦሲሌሽን ምን ይለዋል? ዌቭሌንግስ ይለዋል ማለት ነው። There is a simple relationship between the wavelength and frequency. A relationship between wavelength and frequency of a particular electromagnetic radiation and the speed of light. So ምንድነው ዝምድናቸው? speed of light which is equal to wavelength times frequency. wavelength times frequency. So speed of light, the frequency of light and its energy. አሁን frequency of light እና የኢነርጂያቸውን ካልኩሌት ማድረግ እንችላለን። each particular frequency of light has particular energy associated with it given by another simple equation ነው. then energy of light which is equal to hv. እዚህ ጋር እንዳየነው speed of light which is equal to lambda times ወይም wavelength times frequency ነው። እዚህ ጋር ደግሞ h times v ነው frequency። አሁን ኢነርጂ ይሄ ከሆነ speed of light c which is equal to lambda times v ነው።
አይደል? yep ስለዚህ ካልኩሌት ማድረግ እንችላለን ማለት ነው። በዚህ ዝምድናቸው አለ። ኢነርጂን በዚህ መንገድ ማግኘት እንችላለን። the energy and frequency are directly proportional. higher frequency radiation is more energetic. ትልቅ ፍሪኩዌንሲ ካለው more energy ይኖረዋል ማለት ነው። for convenience in talk about electromagnetic radiation we classify photons of different energies into different spectral regions. The photons in all of the region have the same electromagnetic nature but because of their very different energies they interact with matter very differently. ከማተሮች ጋር ኢንተራክት የሚያደርጉበት መንገድ በተለያየ የኤነርጂ ሌቭል ይሆናል ማለት ነው። for example human eye can only detect radiation. አሁን የሰው አይን ራዲዬሽን ዲቴክት ማድረግ ይችላል በቪዚብል ሪጅን በሚታይ ደረጃ ሆኖ ማለት ነው። so those photons are both transmitted by the lens of the human and absorbed by the photoreceptors in the retina በሚባለው የአይናችን ክፍል አብዞርብ ይደረጋል። እንደገና ፎቶን ትራንስሚትድ በሌንስ አማካኝነት ደግሞ ትራንስሚት አድርገን ወደ ውስጥ ሬቲናችን ላይ አብዞርብ እናደርገዋለን ማለት ነው። አሁን ቪዚብል ስፔክትረሙ የሰው ልጅ ልናይበት የምንችለው እንግዲህ ዌቭሌንግዙ አልትራቫዮሌት አለ፣ ኢንፍራሬድ አለ፣ ከ400 እስከ 700 ባለው ነው ማለት ነው። ሶ አሁን ላይት ሶርሱ አለ። ይሄ ዜን አብዞርባንስ ባይ ሳምፕል አብዞርብ የሚደረገው አለ። የሰው ልጅ ሊያየው የሚችል የግሪን የሎ ግሪን የምትባለውን ፓርት አት ዘ ዌቭሌንግዝ ኦፍ እዚህ አካባቢ ወይም እዚህ አካባቢ ያለች ነች ማለት ነው። የሰው ልጅ ሬቲና በሚባለው አብዞርብ እናደርጋለን ማለት ነው። when a molecule or atom absorbs photon the energy of the molecule or atom increases. አሁን ሞለኪውል ኦር አተም ፎቶንን አብዞርብ ካደረገና ሙቀት አብዞርብ ካደረገ አንድ ሞለኪውል ወይም አተም ኤክስፓንድ ያደርግና ምንድን ያደርጋል? ኢነርጂው ይጨምራል ማለት ነው። ኤግዛይትድ ስቴት ከግራውንድ ስቴት ወደ ኤግዛይትድ ስቴት ይሄዳል ማለት ነው። በዚህ ጊዜ ማይክሮዌቭ ሮቴሽኑን ነው የሚያሰላብለን ቅድም አይተናል። ኢንፍራሬድ ቫይብሬሽኑን ነው አይተናል። ዩቪ ቪዚብል ኤሌክትሮኒክ ትራንዚሽን ነው ከምን ወደ ምን ከግራውንድ ስቴት ወደ ኤግዛይትድ ስቴት ትራንዚት ያደረገበትን ፎቶ ኢነርጂውን ነው የሚይዘው። ኤክስሬይ ፒክስ ኬሚካል ቦንድ ኤንድ አዮናይዝ ሞለኪውሎችን ነው የሚያይ ማለት ነው። ሶ እስኪ ኢንፍራሬድ ምን ይመስላል? አሁን ኢንፍራሬድን እስኪ እንየው። So the covalent bond oscillates. Covalent bond is due to the oscillation of dipole of the molecule varying electromagnetic fields. አሁን እንዲህ ቫይብሬት ሲያደርግ ይሄ ነው። ስለዚህ በመሳሪያዎች ላይ ሞለኪውሎች አሁን ቫይብሬሽን ኦፍ ዳያቶሚክ ሞለኪውል ነው። ዳያቶሚክ ሞለኪውል ቫይብሬት ሲያደርግ እዩት። በዚህ ጊዜ ስፕሪንጉ እንደ ስፕሪንግ የተባለው ይሄ ፍሪኩዌንሲው ምን ያህል በፐር ሰከንድ እንትን ይላል። አሁን ፐር ሰከንድ ፍሪኩዌንሲው የሚሄደው የዚህም የላይት ፍሪኩዌንሲ እናያለን ማለት ነው። ዲቴክት የሚያደርገው የአይአር ማሽኑ ወይ ኢንፍራሬድ ስፔክትሮስኮፒክ ማሽኑ የዚህን ዌቭሌንግዝ ምን ያህል ቫይብሬት ሲያደርግ ምን ያህል ዳይፖል ሞለኪውል ዳያቶሚክ ሞለኪውሉ ቫይብሬት ሲያደርግ የሚመዘግብ ይሆናል ማለት ነው። So the greater the dipole moment change through the vibration, more intense in electromagnetic field and generated. Yeah. Atomic spectroscopy includes number of analytical techniques used to determine Atomic spectroscopy includes a number of analytical techniques used to determine elemental composition of sample by examining its electromagnetic spectrum. Electromagnetic spectrum examine በማድረግ or its mass of የስፔክትረሙንም ማስ አሁን አያችሁ ሳይንስ እንዴት ከፍ እያለ እንደሚሄድ መጀመሪያ ራዲዬሽኑ ነበር። አሁን ደግሞ ማስ አለው። ይህንን ደግሞ አንስታይን በጣም ኤነርጂ እኩል ነው ኤምሲ ስኩዌር ብሎ
ይሄ ኢነርጂ እኩል ነው mc ስኩዌር ማስ ኦፍ ፎቶን ታይምስ ስፒድ ኦፍ ላይትን በማገናኘት ኢነርጂን የገለጸበት መንገድ የማግኔቲክ ራዲሽን ኢነርጂ የገለጸበት መንገድ በጣም ድንቅ ነው። ስለዚህ ኤሌክትሮማግኔቲክ ስፔክትረሙ ማሱንም መለካት እንደሚቻል ነው የሚለው። ሶ the interaction of light with a substance and subsequent energy transfer ends with three main process, namely በምን በአብዞርፕሽን በፍሎረሰንስ እና በኤሚሽን ነው ኢንተራክሽናቸው እንትምለው። ሶ absorption the process by which the energy of light is transferred to the atom or molecule, raising them from the ground state to excited state. አሁን absorption absorb በማድረግ መምጠጥ ማለት ነው። ስለዚህ ፎቶን ኢነርጂ ወይም ላይት ኢነርጂን absorb ካደረገ አንድ ሞለኪውል ኤክስፓንድ ያደርግና ወደ excited state ከግራውንድ ስቴት ወደ excited state ይቀየራል ነው። ፍሎረሰንስ ደግሞ the absorbed energy is rapidly lost to the surrounding by collision within the system and relax back to the ground state. አሁን እዚህ ጋር ፍሎረሰንስ ላይ አብዞርብ የተደረገው ኢነርጂ በራሱ ጊዜ ይጠፋና ኮሊዥን እነዛ ኤግዛይት ሆነው የነበሩ አዮኖች በራሳቸው ኮሊዥን ፈጥረው ተመልሰው ሪላክስ አድርገው ወደ ግራውንድ ስቴታቸው ይመለሳሉ። Sometimes energy is not lost in this way but is re-emitted a few milliseconds later, which is referred as fluorescence. Re-emit የሚደረገው ነው። Emission: if the substance, atoms or molecules are heated to a high temperature, በትልቅ temperature, in flame or an electric discharge, electrons are excited to higher energy level. ኤሌክትሮኖች ወደ higher energy level ኤግዛይት ይደረጋሉ። ከዛ later they relax to ወደ ground state ይመለሳሉ with the emission of radiation. ፕላስ ምን ይሆናል? ፎቶን ኢነርጂን ኢሚት አድርገው ይመለሳሉ። the magnitude of which is the more or less equivalent of to absorbed. አሁን ከአብዞርብድ ኢነርጂው ኢኩዊቫለንት ነው ማለት ነው ኢሚት የሚሆነው ኢነርጂ። so atomic spectroscopy of this atomic absorption and atomic emission are the most widely used. Down atomic emission and atomic absorption are the most widely used. AS was founded by Alan Welsh from Australia በ1955 while atomic emission spectroscopy was founded by Benson 1920. ስለዚህ መጀመሪያ እንደውም ኢሚሽኑ ነበር ቀድሞ የተሰራው ማለት ነው። ምክንያቱም የዓመተ ምህረቱ ዲፈረንስ እንደምታዩት ነው። in terms of simplicity በቀለቱ the most simplest አሁን ይሄ atomic absorption spectroscopy በጣም ቀላል ነው በሲምፕሊሲቲ አይነት ነው። so how does atomic absorption spectroscopy works? እንዴት ነው የሚሰራው? እንዴት ሊሰራ ይችላል? አሁን ላይት ሶርስ አለ ላምፑ የሚባለው ዜን እዚህ ጋር በርነር የሚደረገው ሳምፕል አለ። ሳምፕሉ ቀጥታ በኢንተርሚዲየት የሚገባው ሳምፕሉ ነው። ከሳምፕሉ በኋላ ሞኖክሮማተር አሁን እዚህ ጋር ላይት ሶርስ የተደረገው እንዲህ ሲያልፍ እዚህ ላይ አብዞርብ የሚደረግ የሚዋጥ አለ። አብዞርብ የተደረገው አብዞርብ አድርጎ ሙሉ ኢነርጂውን አብዞርብ ያደርገው የሚያልፍ ላይት ኢነርጂ አለ የሚያልፍ ሰንጥቆ የሚያልፍ። ስለዚህ የዚህ ሶርስ ምን ያህል እንደሆነ ይታወቃል። የዚህ ሶርስ ምን ያህል እንደሆነ ኢንተንሲቲው ይታወቃል ማለት ነው። ከዛ በኋላ አብዞርብ የተደረገው አለ እዚህ ጋር አብዞርብ የተደረገው አለ። ዜን ፕሪዝሙ ላይ ወይ ሞኖክሮማተሩ ላይ የደረሳለ በስሊት ዊድዝ በኩል እናልፍና ዲቴክት ትደረጋለች። ስለዚህ መጨረሻ ላይ ማሽኑ ምንድነው የሚሰራው? ቶታል ኢነርጂው እዚህ ጋር አለ ማለት ነው። ከላምፑ የሚወጣው ቶታል ኢነርጂ አለ። ዜን ማይነስ ይሄኛው አብዞርብ ያደረገውና ይቀንሰዋል። ተቀንሶ እዚህ ፓራሜትር ላይ ሜትሩ ላይ የሚነበበው ነገር ከቶታል ኢነርጂው ላይ ይሄ ነገር ተቀንሶ እዚህ ይሰጠዋል። ስለዚህ ይሄን ያህል ነገር አብዞርብ አድርጓል ይሄ ሳምፕል ብሎ ነው የሚሰጠን ማለት ነው። ላይት እንደዚህ ያርፍበታል። ላይት በሳምፕሉ ላይ እንደዚህ ነው የሚያርፈው። ስለዚህ intensity of the light coming through the cathode lamp is measured። ስለዚህ
ከካቶድ ላምፑ የእንትን የሚለው ኢንተንሲቲ ኦፍ ላይቱ ሜዠርድ ተደርጓል መጀመሪያ ላይ። ከዛ በኋላ the light can be absorbed by the atoms from the sample that has been vaporized የሚሆነው ደግሞ in the flame. this wavelength can then promote to the electron to a higher energy level ወደ excited energy level የገለጸው አለ። the higher the concentration of the metal is being observed in the same the greater the absorbance. አሁን ኮንሰንትሬሽኑ ከፍተኛ ከሆነ የሳምፕላችን አብዞርባንስ መጠናችንም ከፍተኛ ይሆናል ነው። intensity of light is then again measured and compared to the first result absorbance ይባላል ማለት ነው። አሁን እዚህ ጋር ኢንተንሲቲ ሰርተናል። ከዛ መጨረሻ ላይ ደግሞ አብዞርባንሱን ምን ያህል አብዞርብ አደረገ የሚለው እናያለን ማለት ነው። አሁን የአቶሚክ አብዞርፕሽን ስፔክትሮስኮፒ አይተናል። ቀጣይ ምንድነው? እስኪ ወደ አቶሚክ ስፔክትሮስኮፒ ወይም ICP-OES ኢንደሚካፕልድ ፕላዝማ ኦፕቲካል ኢሚሽን ስፔክትሮፎቶሜትር። አሁን ደግሞ ኢሚሽን ምን ይመስላል የሚለው እናያለን። አብዞርፕሽን አይተናል። አሁን አቶሚክ ኢሚሽን ምን እንደሚመስላል። አሁን ግራውንድ በአብዞርፕሽን ጊዜ ግራውንድ ስቴት ላይ ላይት ኢነርጂ ሲያልፍ ሞለኪውሎች ኤክስፓንድ አድርገው ኤግዛይትድ ስቴት ላይ ያልፋሉ ነው። ስለዚህ መሳሪያው እዚህ ጋር አብዞርብ ያደረገበትን መጠንና ከዚህ የሚያልፈውን ኢነርጂ ሌቭል ነው የሚመዘግበው። በኢሚሽን ጊዜ ግን ግራውንድ ስቴት ላይ የተቀመጠን አተም ላይት ኢነርጂ ስትሰጠው ኤክስፓንድ አድርጎ ከላይ ይሄድና መጨረሻ ኢነርጂ ሌቭሉን ጨርሶ ሲወርድ ኤችቪን ኢሚት ያደርገዋል፣ ያተነዋል። ያቺ የትነቷን መጠን ይችንን ነው ኤግዛማይን የምናደርገው ወይም ኳንቲፋይ የምናደርገው። በአብዞርፕሽን ጊዜ ይሄን ነው ኳንቲፋይ የምናደርገው። በኢሚሽን ጊዜ ግን ተመልሶ ሲወርድ ፕላስ የሆነውን ኳንቲፋይ እናደርጋለን ማለት ነው። ሶ አቶሚክ ኢሚሽን ፕሪንሲፕል is high energy promotes to an electron to higher energy level ወደ ኤግዛይቴሽን የተመለሰውን ነው። when electron falls back ተመልሶ ሲወድቅ it emits lighትን ኢሚት ያደርገዋል and at characteristics of wavelengths wavelengths at function of wavelengths ኢሚት ያደርገዋል። so we measure the light from high intensity source ከላይ በፍሌሙ ወይም በፕላዝማው የተገፋውን ኢሚት የተደረገውን ነገር ነው የምናየው ማለት ነው። ሶ ሃይ ኤነርጂ ሌቭል ወደ ሳምፕሉ ይመጣል። ኤግዛይት አደረገና እዚህ ደረሰ። ዜን የመጨረሻ ጣራው ላይ ሲደርስ ተመልሶ ሲመለስ ግን የያዘውን አተም ኤግዛይት ያደረገውን ይለቀዋል። ለምሳሌ ቅድም ምሳሌ ሰጧችሁ ምንድነው? ውሃ በፀሐይ ብርሃን ላይ ስናስቀምጠው እየተነነ ይሄድና መጨረሻ ላይ ደመና ይሆናል። ደመናው ተሰባስቦ ወደ አንድ ኮምፓይል ሆኖ ኢነርጂውን ያስወጣና ተመልሶ ይዘንባል፣ ውሃ ይሆናል ተመልሶ ማለት ነው። ወደ ግራውንድ ስቴት መመለሱ ነው። ስለዚህ ያችን ላይት ኤሚሽን ነው ዲቴክት የምናደርጋት። ሶ ኢንደሚክ ካፕልድ ፕላዝማ አቶሚክ ኢሚሽን ስፔክትሮፎቶሜትር ፕሪንሲፕልስ ይላል። it uses the fact that once an atom of a specific element is excited, it emits light of specific characteristics wavelengths as it returns to ground. Light emission is proportional to elemental concentration. አሁን ሳምፕል ኮንሰንትሬሽናችን ከላይት ኢሚሽናችን ጋር ፕሮፖርሽናል ነው። ምክንያቱም ኮንሰንትሬሽን ከፍ እያለ ሲሄድ የኢሚትድ ኢነርጂ መጠናችንም ከፍ እያለ ይሄዳል ማለት ነው። ሶ እዚህ ጋር ኢንትሮዳክሽን ኢሚሽን ኢነርጂ ዲያግራም ፎር ሊድ የሊድን ብናይ እንደምታዩት ነው። እንግዲህ ግራውንድ ስቴቱ እዚህ ጋር አለ። ዜን ኢሚት ተደርጎ እዚህ ደርሶ የኢነርጂ ሌቭል 4 አለ፣ ኢነርጂ ሌቭል 3 ኢነርጂ እዚህ ጋር ላይ ዜሮ ኢነርጂ አለና የነዛ ሁሉ ተደምሮ the greater the difference in the energy transition shorter wavelength ይሆናል ማለት ነው። ታይፒካሊ ሜን ላይን ፐር ኤሌመንት ይሆናል ማለት ነው። so principle of atomic spectroscopy ምን ይመስላል? molecules are thermally dissociate into atoms or ions. ሞለኪውሎች በሙቀት ወደ አተምና ወደ አዮን ይቀየራሉ።
the amount of light absorbed or emitted by the atom በአተሙ የሚሰበሰቡ የላይት መጠኖች ወይም የኢሚት የተደረጉ የላይት መጠኖች is given by energy which is equal to hv which is equal to hc over lambda ምክንያቱም ቀደም c which is equal to lambda times frequency ብለን ነበር በፍሪኩዌንሲ ሲሰላ ደግሞ frequency which is equal to speed of light over wavelength ስለሆነ ይችንን ወስደን በዚህ ቦታ ላይ ስንተካት ፕላንክስ ኮንስታንት ከቴምፕሬቸር ከስፒድ ኦፍ ላይት ጋር ይገናኛል ማለት ነው። ስለዚህ ፕላንክስ ኮንስታንት እዚህ ጋር ተሰጥቶናል። ስፒድ ኦፍ ላይት we know 3 times 10 to the power of 8 meter per second square ፍሪኩዌንሲ per second ነው። ዌቭሌንግዝ እና ሜትር አለው ማለት ነው። ሶ ኤነርጂ ትራንዚሽን ምን ይመስላል የሚለው ግራውንድ ስቴት ኦፍ አተም ኦር አዮን እዚህ ጋር ይመስላል። አሁን ኒውክለሱ ላይ ፕሮቶንና ኒውትሮኑ ከተቀመጡ በኋላ ኤሌክትሮኖች ግን በሰብሸላቸው ይዞራሉ። ዜን ቫላንስ ኤሌክትሮኑ እዚህ ጋር የምታዩት ነው። ኢነርጂ አብዞርብ ሲያደርግ ሌላ ሰብሸል ፈጠረና ቀይ አሁን ኢነርጂ አብዞርብ አደረገ ቀይ ሰብሸል ፈጠረ። ተመልሶ ግን ኤግዛይት ሲያደርግ ወደ ግራውንድ ስቴት የሚመለስ መሆኑን እና ኤችቪን የሚፈጥራት ይሆናል ማለት ነው። ሶ ኳንተም ላው አንስታይን ኳንተም ላው እዚህ ጋር ቀደም ያልኳችሁ ነው። ኳንተም ላው ኢነርጂ እኩል ነው mc² ብሎ ሲያወጣ የኢነርጂ ማስ እንዳለው ፎቶን ኢነርጂ ማስ እንዳለው ነግሮን ነበረ። ከላይም እንግዲህ ኢነርጂ ከፕላንክስ ኮንስታንት ጋር አዛምዶ እንዴት እንዳመጣው absorption of emission radiation occurs in discrete energy packets energy is inversely proportional to wavelength ነው ያው ታውቃል ማለት ነው። ሶ ግራውንድ ስቴት ላይ የነበረው አብዞርብ ሲያደርግ ወደ ኤግዛይት ሆነ። ተመልሶ ግን ኦብጀክቱ ወደ ግራውንድ ስቴት ሲመለስ ኤችቪ ምን ኢሚት ይደረጋል ነው የሚለው ማለት ነው። basis for spectrochemical method of element analysis አሁን element analysis ላይ ምን ይመስላል የሚለው እናያለን። each element vapor or emit absorb radiation absorb ያደርጋሉ ወይም emit ያደርጋሉ at unique and characteristic wavelengths በየራሳቸው ዩኒክ የሆነ wavelengths አላቸው። አሁን እዚህ ጋር አርሰኒክን ብታዩ 190 አካባቢ ነው። ባሪየም አለ፣ ሶዲየም አለ፣ ፖታሺየም አለ። ስለዚህ ከ190 እስከ 900 ባለው ዌቭሌንግዝ ውስጥ የራሳቸው የሆነ ዩኒክ ካራክተሪስቲክስ ኦፍ ዌቭሌንግዝ አላቸው ማለት ነው። ሶ ኳሊታቲቭ አናሊሲስ ኦፍ ኤለመንትስ ኢዝ ፖሲብል ቱ ፕሮቫይድ አይደንቲፊኬሽን ኦፍ ሳምፕል ኮምፖነንትስ ይላል። ሶ እዚህ ጋርም ሶዲየም አተም ኤግዛይቴሽን ኤንድ ኢሚሽን እናያለን። አሁን ሶዲየም አተም ኤግዛይት የሚያደርግበት ሶዲየም አተም በተርማል ጊዜ እዚህ ጋር ተርማል አለ። ሶዲየም አተም በተርማል ጊዜ እስከ 5p ኦርቢታል ድረስ ኢሚት ይደረጋል። በኤሌክትሪክሲቲ ጊዜ ደግሞ እስከ 4p ድረስ ኢሚት ይደረጋል። እንዲሁም እስከ 3p ድረስ ኢሚት ይደረጋል። ተመልሶ ግን ከ5p ወደዚህ ኢሚሽን ሲያደርግ የዛንን ኢነርጂ ሌቭል ነው ኳንቲፋይ ማድረግ የምንችለው ማለት ነው። So for quantitative analysis the intensity of light emitted at a wavelength of the element to be determined is measured አሁን measured የሚደረገው ማን ነው? intensity of light emitted የተደረገው the emission intensity at this wavelength will be greater the number of atoms for the analyte element increase አሁን analyte element increase ሲያደርግ emission intensity አብሮ ይጨምራል ነው። therefore emission intensity is directly proportional to concentration of element in the sample በሳምፕል ውስጥ ያለው የኤሌመንታል ኮንሰንትሬሽኑ directly proportional to emission intensity ነው። so quantitative analysis of element is in the sample is possible የሚለው ማለት ነው። so routine element analysis over last 50 years እንዴት
እንደነበር እስኪ እኔ ለ50 ዓመታት ያክል እንዴት እንደሚሰራ ከ5 እስከ 10 ኤሌመንት ይሰራ ነበር በሩቲን ከ100 እስከ 200 ሳምፕልስ ፐር ዴይ ይሰራ ነበር እንደገና ፓርት ቢሊየን ወደ ፓር ሚሊየን ኮንሰንትሬሽን ሬንጅ ውስጥ እየተሰራ ነው ሶ ላይት ሶርሱ ወይም ላምፑ ግራውንድ ስቴት ላይ ያለን አተም ወይም ሞለኪውል ሲያደርግ ዜን ኤክስፓንድ ያደረገ ወደ ኤግዛይትድ ይሄዳል መልሶ ኢሚት ሲያደርግ በዚህ ሞኖክሮማተር ወይም ዲቴክት በሚያደርገው አማካኝነት ያልፍና ኳንቲፊኬሽን ይሰራለታል ማለት ነው ሳምፕል ኢንትሮዲዩስድ የሚደረገው እዚህ ጋር ነው ፍሌም አለ ፍሌሙ ምንድነው ሳምፕሉን ወደ ኤር ሶሉሽን ሲቀየር ያኔ እዛ ፍሌም ሲያገኘው ያቺ ፍሌሟ ምንድነው የምታደርገው ቫፐር እንዲያደርግና ወደ ላይ እንዲተን ያደርጋል ያኔ ሲተን ላይት ሶርሱ ያገኛል ላይት ሶርሱ ላይ አብዞርብ የሚያደርገው መጠን ቅድም እንዳሳያችሁ የሚሆነው ማለት ነው እዚህ ጋር የምታዩት እንግዲህ አቶሚክ አብዞርፕሽን ስፔክትሮፎቶሜትር ነው ይሄንን ይመስላል ሶ ኮመን ቻሌንጅ ፌሲንግ ላብስ ዱይንግ ኤሌመንታል ምንድን ነበር ቻሌንጆች increased number needed for multi element determination over a wide dynamic range አሁን ቀደም በቀን ከ5 እስከ 10 ይሰራ ነበር ከዛ ምን ቻሌንጅ ፈጠረ ብዙ ኤሌመንቶችን ዲተርማይን ማድረግ ተፈለገ ከዛ there to reduce the overall cost of analysis cost analysis ሲሰራው ትልቅ እንትን አለባቸው ስለዚህ ወዴት እንድ ለምን ይሄን ነገር ወደ ሌላ ከላቦራቶሪ ሴፍቲ አንፃርም ወደ ሌላ ነገር ከፍ አናረጋው ወደሚለው ወደ ምን መጣ አቶሚክ ኤኤስን ወደ ICP-OES ትንሽ ከፍ አደረጉት አድቫንስድ ሲሆን ማለት ነው ስለዚህ ICP-OES ቴክኖሎጂ አድቫንስ የተደረገው ከአቶሚክ አብዞርፕሽን ስፔክትሮፎቶሜትር ነው ማለት ነው So principal liquid sample is sprayed into superheated plasma and a detector measures light emitted by excited state atoms. Each element emits a certain pattern light frequency that are used for identification. So ICP ጊዜ ጋዙ አርገን ጋዝ እንጠቀማለን ሳምፕል እናስቀምጣለን ሳምፕሉ ኖቡላይዘር በመተባለው ፓርት ውስጥ ወደ ኤሮሶል ይባላል ወደ ኤር ሶሉሽን ይቀየርና እዚህ ፕላዝማ የሚባለው ወይም አርገን ጋዙ እንደ ሳት የሚያቀጣጥለው ፕላዝማው ጋር ይደርሳል ያኔ ፕላዝማው ላይ ኃይለኛ ኢነርጂ ስለሚያገኝ ኤግዛይትድ ያደርጋል ኤግዛይቴሽን ይፈጠራል ከኤግዛይቴሽን ጊዜ ኤግዞስት ያደረገ እየደከመው ሲመጣ ወደ ግራውንድ ስቴት ተመልሶ ይመጣል ያኔ ወደ ግራውንድ ስቴት ሲመለስ ላይት ወይም ፎቶ ኢነርጂን ኢሚት ያደርገዋል ማለት ነው ያኔ በዲቴክተር አማካኝነት ዲቴክት ተደርጎ ኳንቲፊኬሽን ይሰራለታል ነው ሶ ሳምፕል ኢዝ ኒቡላይዝድ ያው ወደ ኒቡላይዘር ረጫር ነው ሱፐር ሂት አድርገን ፕላዝማ አቶምስ ኤሌመንትስ ኢን ዘ ሳምፕል በፕላዝማ አማካኝነት ሳምፕሉ አቶማይዝ ይደረጋል ዜን አቶማይዝ ከተደረገ በኋላ ኤግዛይትድ ኤሌክትሮንስ ኢሚትስ ላይት ኤሌክትሮኖቹ ላይትን ኢሚት ያደርጋሉ ነው ላይት ኢሚሽኑ ሜዠር ይደረጋል ከዛ ኳንቲፊኬሽን ይሰራለታል በስታንዳርድ ከርቡ አማካኝነት ይሄንን ይመስላል እንግዲህ የዛሬው የICP ወይም ስፔክትሮስኮፒክ ቴክኒክስ ቆይታችን ጥሩ ነገር እንደገበያችሁ ተስፋ ያደረግን ቀጣይ ላይ የዚህን ክፍል 2 በICP-OES ኮምፖነንትስ ምን ይመስላሉ ኮምፖነንቶች አሁን ቲዮሬቲካል ፓርት ነው ዜን ኮምፖነንቶቹስ ምን ይመስላሉ የሚለውን የምናይ ይሆናል አብረን ስለነበረን ቆይታ በጣም ያመሰገን መልካም ጊዜ ባይ ባይ